ሰላም እንዴት ናችሁ? ስሜ ዳግም ዮሐንስ ይባላል። ይሄ የፓይተን ኮርሴ ፓርት 3 ነው። ይሄን ቪዲዮን ከመጀመሪያ በፊት ፓርት 2ን ወይም ፓርት 1ን ቼክ እንድታደርጉ ሬኮሜንድ አደርጋለሁ። ቻናል ውስጥ ገብታችሁ በዛም ሰብስክራይብ አድርጋችሁ ቪዲዮ እንድትከፍቱት ወይንም እዚህ ጋር ፖፕ አፕ ይመጣል። በዚህ ቪዲዮ የምንማረው ከቁጥሮች ጋር ትንሽ እንጫወታለን፣ ትንሽ እንማራለን። ስለዚህ ኮምፒውተራችሁን ክፈቱ። ኮምፒውተር ከከፈታችሁ በኋላ አይዲኤልን ክፈቱ። ፓርት 1 ላይ እንዴት እንደሚጫን እንዳሳያችሁ። ከዛ ፋይል ላይ ገቡ፣ ኒው ፋይል ወይንም ኮንትሮል ላይ መንካት ትችላላችሁ። ከዛ ሴቭ ኮንትሮል ኤስ። ከዛ ዴስክቶፕ ላይ የፈለጋችሁበት ቦታ ላይ የፈለጋችሁን ሰይማችሁ ሴቭ ማድረግ ትችላላችሁ። ነምበርስ እላለሁ። ከዛ ሴቭ። አሁን ኮድ ከመጀመራችን በፊት እንከፍለዋለን። እቺውን ጫን ትሉትና ወደ ጎን ትስቡታላችሁ እንደዚህ እስከሚመጣ ድረስ። ከዛ አይዲሊ ሼል ትከፍታላችሁ። ስለዚህ ሴቭ ካረጋችሁ በኋላና እንደዚህ ካረጋችሁ በኋላ ቁጥሮቹን ጸጥ ብላችሁ ፕሪንት ማድረግ ትችላላችሁ። አሁን 2 ወይ 5 የፈለጋችሁትን 45 ራን ሞጅን እንደምታዩት 45 ከፈለጋችሁ ነጥብ 434 ፓይተን ይችላል ሃንድል ማድረግ ይችላል። ከፈለጋችሁ ኔጌቲቭ ቁጥር ማድረግ ትችላላችሁ። ራን ሞጁል ስል እንደምታያችሁ ኔጌቲቭ 45.034። አሁን ደግሞ መሰረታዊ የሂሳብ ስሌቶችን እንጠቀም። ማባዛት፣ ማካፈል፣ መደመርና መቀነስ። አሁን ፕሪንት ትሉና የፈለጋችሁትን ቁጥር 3 ሲባዛ 5 እንደፈለጋችሁ ራን ትላላችሁ። ራን ሞጁል እንደምታውቁ 3 ሲባዛ 5 15 ነው። መደመር ትችላላችሁ 8 ነው። መቀነስም ትችላላችሁ ኔጌቲቭ 2 3 ሲቀነስ 5 ኔጌቲቭ 2 ነው። ከዛ ማካፈል ትችላላችሁ። ለምታያችሁ 0.6 ነው 3 ሲካፈል 5 ማለት ነው። አሁን ደግሞ አንድ ቁጥር ላካፍል። ፎር ኤግዛምፕል 10 ሲካፈል ለ3 ራን ላርጋት 3.3335 ነው የሚመጣው እንደሚታየው። አሁን ስላሽ ወይንም ዳብል ዲቪዥን ሳይን ማለት ነጥቡን ይተውና ኢንቲጀር ቨርዥኑን ወይንም ነጥቡን አስወግዶ 3ን ብቻ ፕሪንት እንዲያደርግላችሁ ዳብል ስላሽ ወይም 2 ዲቪዥን ሳይን እንደምታያችሁ 3 ይመጣል። አሁን ደግሞ የማያሳያችሁ ሺፍት 5ን ወይም ፐርሰንቴጅ ሳይንን መጠቀም ነው። ሺፍት 5 ራን እናድርገው እና ኒው ሪዛልቱን እንደምታያችሁ 1 ነው የሚመጣው። ስለዚህ ፐርሰንቴጅ ሳይን ማለት ያካፍለውና ሪሜይንደሩን ብቻ ፕሪንት እንዲያደርግ ነው። አሁን 3 ጊዜ ይደርስና 9 ይሆንና 1 ሪሜይንደር ወይ ቀሪ 1 ይሆናል። ስለዚህ ቀሪውን 1 ፕሪንት ያደርጋል። ሌላም ቁጥር ማድረግ ትችላላችሁ። 11 ሲካፈል ለ3 እኒ 2 ሪሜይንደር ነው ያለው። የፈለጋችሁትን ቁጥር እንደዚህ አስገብታችሁ ሪሜይንደር ብቻ እንዲመጣ ማድረግ ትችላላችሁ። ስለዚህ ለማጠቃለል ልዩነታቸውን እኒ ፕሪንት 10 ሲካፈል ለ3 ፕሪንት 10 ሲካፈል ለ3 እና 10% 3። ስለዚህ መጀመሪያው 3.335 ይሄ ማለት ነው ጸጥ ብሎ ያካፍለዋል እስከነ ነጥቦቹ። ሁለተኛ ደግሞ ዳብል ስላሽ ስለምንጠቀም ነጥቡን ያስወግደዋል። ፐርሰንቴጅ ሳይኑ ደግሞ ሪሜይንደሩን ወይንም ቀሪውን ብቻ ነው ፕሪንት የሚያደርገው። አሁን ደግሞ ራውንድ የሚባል ፋንክሽን ነው የምነግራችሁ። ፕሪንት ትሉና ራውንድ 3.4 አሁን ራውንድ ነው የሚያደርገው። እስቲ እኔው መጀመሪያ ሪዛልቱና ከዛ አሸዳችኋለሁ። ስለዚህ 3 ነው የሚመጣው። አሁን ትምህርት ቤታችሁ ላይ ከተማራችሁ ነጥብ አለ ከ5 በላይ ከሆነ ወደ ያ ቁጥር ሲደመር 1 ነው የሚያደርገው። ከነጥብ 5 በታች ከሆነ ደግሞ ያን ቁጥር ብቻ ነው ፕሪንት የሚያደርገው። አሁን እንደምታዩት 3.4 ነው። ነጥብ 4 ደግሞ ከነጥብ 5 ሰሚያንስ 3ን ብቻ ነው ፕሪንት የሚያደርገው። ራውንድ ያደርጋል 3። አሁን 3.6 ልበለው ለማሳየት ያህል 4 ነው የሚለው። እንደነገርኳችሁ 3.5 በላይ ከሆነ ወይም 3.5 ከሆነ ያ ቁጥር ሲደመር 1 ነው የሚመጣው። አሁን ደግሞ በጣም ሲምፕል የሆነ ኮንሴፕት ነው ማሳያችሁ። ማክስ እና ሚን በጣም ቀላል ነው። ስሙ እንኳን ይገልጿል። ስለዚህ ማክስ ማለት
ከነዚህ ሁለት ቁጥሮች ከምንሰጣቸው ቁጥሮች ትልቁን ይፈልጋል 16 እና ከ14 አሁን ባንድ የሆነው የምትመልሱት ትልቁ ቁጥር 16 ነው ለምታዩት እዚህ ጋር 16 ነው ፕሪንት የሚያደርገው አሁን ደግሞ ሚን ይባላል የማክስ ሙሉ ለሙሉ ተቃራኒ አሁን ደግሞ ትንሹን ቁጥር 14 ነው ፕሪንት የሚያደርገው አሁን ደግሞ ቫሪያብል ተጠቅመን አብሶሉት ቫልዩ እንወስዳለን አሁን ኤንን ወደ -5 ወይ ወደ እዳ እናደርጋለን ፕሪንት abs of a ማለት ነው ራን እናደርጋለን አሁን ትምህርት ቤታችሁ abs ላትማሩ ትችላላችሁ ግን በጣም ቀላል ነገር ነው አንድ ስራ ብቻ ነው ያለው ኔጌቲቭ ቁጥር ወደ ፖዚቲቭ መቀየር በቃ that's it አሁን ደግሞ ኢምፖርት የሚለውን እንጠቀማለን ኢምፖርት ማድረግ ማለት ከሌላ ፋይል ወደዚህ መጨመር ማለት ነው አሁን ኢምፖርት from ማት የሚባለው ላይብረሪ ነው የሚባለው አሁን ላይብረሪ ያላችሁ ክላስ ላይ አሁን አንዱ መጽሐፉ የራሱ የፓይተን ኮድ ነው ብለን እናስብ ስለዚህ እሱንን መጽሐፍ ወደ ሌላ መጽሐፍ እሱንን ርዕስ ወደዚህ የተጠቀምነው ነው ለማለት ነው አሁን አማርኛ ክላሳችሁ ላይ እንትን የትምህርት መጥቀስ የኛውን ሳይን ትጠቀማላችሁ አሁን እንደዚህ ሆኖ ግን ከሌላ መጽሐፍ ወደዚህ መጽሐፍ ወይ ከሌላ ፓይተን ፋይል ወደዚህ ፓይተን ፋይል ለማድረግ ነው ስለዚህ from maths ትሉና import asterisk ስለዚህ ምንድነው የምንለው ከማትስ ሁሉንም ነገር almost ሁሉንም ፋንክሽን ሁሉንም የሚሰራውን ኢምፖርት እናደርጋለን ማለት ነው አንዴ ኮሜንት ታርጉታላችሁ shift 3 ኮሜንት ካደረጋችሁበት በኋላ እንትን በኋላ እንመለስበታለን አንዴ ያረሳውት የምገልጸው ነገር አለ ያ ደግሞ ፓወር ነው print pow የሚባለው የአንድ ቁጥር ፓወር ማለት ነው for example 2 4 ማለት ራን እናርጎና ቫልዩን እኒ 16 ነው ምን እንደሚያደርግ ልንገራችሁ ሁለት አላ ሁለትንም በራሱ 4 ጊዜ ያባዛዋል አሁን ደግሞ 5 ብል ሁለት አላ በ5 ጊዜ ራሱን ያባዛል 2 ሲባዛ 2 ሲባዛ 2 ሲባዛ 2 እስከ 5 ድረስ ማለት ነው አሁን ደግሞ የኢምፖርት ማትስ ያልኩትን እቺንን ሃሽታጉን ትደልቱትና ስኩዌር ሩት የሚባል ፋንክሽን አለ ኦንሊ ማትስ ላይ የሚገኝ አሁን ስኩዌር ሩት ልበልና 5 ልበል አንዴ ለማሳየት እቺን ሃሽታግ ኮሜንት ላርጋት ደሚታይ ኤረር ስኩዌር ሩት is not defined because python ላይ already እንደዚህ ፐርፕል አይመጣም እንደሚታያችሁ already የተሰራ ሳይሆን ከላይብረሪ ኢምፖርት የምታረጉት ነው አሁን እንደዚህ አድርጌ ራን ባረገው ግን እንደምታያችሁ 2.23 ምናምን ብሎ ፕሪንት ያደርጋል because ከማትስ ያገኘዋል ስለዚህ አሁን ይሄ የፓወር ኦልሞስት ተቃራኒ ማለት ነው አሁን አንድ ፐርፌክት ስኩዌር ሩት ላሳያችሁ ፐርፌክት ስኩዌር ሩት ስል እንደዚህ ነጥብ የማይመጣ አንድ ሙሉ ቁጥር ኢንቲጀር የሚመጣ ማለት ነው አሁን 49 for example because 7 ሲባዛ 7 49 ወይም 7 ስኩዌርድ 49 ስለሚመጣ ፐርፌክት ነው የሚባለው ነጥብ 0 ኢንቲጀር ነው because 0 ምንም ቫልዩ ስለማይሰጥ እንትን እሱንን አለማሰብ ትችላላችሁ ምንም ችግር የለውም ስለዚህ ይሄ ቪዲዮ ስለ ቁጥር የምናወራበት እንደዚህ አልቋል ኔክስት ቱቶሪያል ፓርት 4 ስለ ስትሪንግ ነው የምናወራው በአማርኛ በእንግሊዘኛ ትንሽ ፋን ኤክስፔሪመንት እናደርጋለን ኔክስት ቪዲዮ ያ ቪዲዮ እንዲመጣ ከፈለጋችሁ ቶሎ ብዬ አፕሎድ እንዳደረግ ከፈለጋችሁ ላይክ አድርጉ ሰብስክራይብ አድርጉ ጥያቄ ካላችሁ ኮሜንት አድርጉ እና ሌላ ሰው የኔን ቻናል ማየት ከሆነ ምታውቁት ሰው ካለ ሼር አድርጉ በሰላም ዋሉ